ሰላም ጤና ይስጥልን አድማጭ ተመልካቾቻችን ይህ ሀመር ሚዲያ ነው የሰአቱ ዜና ይዘንላችሁ ቀርበናል ከሰአቱ ዜናዎች ጋር ስንታየው ቤተ ማርያም ነኝ አብራችሁን ቆዩ በቅድሚያም አበይቶቹን ሀገር ወዳድ ኢትዮጵያውያን በግፍ እየተጠቃ ካለው የአማራ ህዝብ ጎን እንዲሰለፍ አብን ጥሪ አስተላልፏል ሲቪል ሲቪልና ወታደራዊ አመራሮች ጦርነት እንዳይጀምሩ በተደጋጋሚ ነግሬያቸው ነበር ዶክተር ደብረጽዮንም ጦርነቱን አልፈለጉም ነበር ፊልድ ማርሻል ብርሃኑ ጁላ እንደተናገሩት የቻይናው የውጭ ጉዳይ ሚኒስትር ወደ ኢትዮጵያ እንደሚመጡ ተሰምቷል በአሜሪካ በኩል ባይደን ለኢትዮጵያ አዲስ አምባሳደር መርጠዋል ተብሏል በደብረ ሊባኖስ ገዳም በደረሰ የእሳት አደጋ የሰው ሕይወት አልፏል አምስት አሽከርካሪዎች ከመጠን በላይ ጠጥተው ሲያሽከረክሩ ተይዘዋል እነዚህና ሌሎችም መረጃዎች አሉን ስንታየሁ ቤተ ማርያም ነኝ መረጃዎቻችንን ለሌሎች ሼርና ላይክ ሚዲያችንን ደግሞ ሰብስክራይብ በማድረግ አብራችሁን ሁኑ ወደ ዝርዝሮቹ ልለፍ ሀገር ወዳድ ኢትዮጵያውያን በግፍ እየተጠቃ ካለው የአማራ ህዝብ ጎን እንዲሰለፍ አብን ጥሪ አቅርቧል። አብን የሰጠውን መግለጫ እነሆ በሀገራችን ኢትዮጵያ ላለፉት አምስት አስርተ ዓመታት ዲሞክራሲያዊ ስርዓት ለመከተል እኩልነትን ለማረጋገጥና የኢትዮጵያን ህዝብ የሉዓላዊ ሥልጣን ባለቤት ለማድረግ በርካታ መሥዋዕትነት የተከፈለና በብዙ በብዙ ውጣ ውስጥ ያለፍን ቢሆንም ትግላችንና ጉዟችን ከድጡ ወደ ማጡ እየሆነ ሀገራዊ ፈተናዎቻችን እየበረቱና አዳዲስ ችግሮች እየተፈጠሩ በአሁኑ ወቅት ሀገራዊ ህልውናችንንና አንድነታችን ላይ አደጋ የጋረጡ ፈተናዎች ከፊት ለፊታችን ተደቅነው ይገኛሉ ይላል አብን ባለፉት አምስት አስርተ ዓመታት ውስጥ በሀገራችን ኢትዮጵያ ከተፈጠሩ ፖለቲካዊ የኃይል አሰላለፎች ውስጥ ዋነኛ ኃይል ሆነው የወጣው የነፃ አውጪዎች የኃይል አሰላለፍ የአማራን ሕዝብ በጠላትነት በመፈረጅ እድልና አጋጣሚ በፈቀደለት ጊዜና ሁኔታ ውስጥ ሁሉ በሕዝባችን ላይ ተነግሮ የማያልቅ መከራና እልቂት ሲደርስ ቆይቷል የአማራ ብሔራዊ ንቅናቄ አብን መግለጫውን ቀጥሏል ሀገር ለማፍረስ ተማምለው ጫካ የወረዱና በለስ ቀንቷቸው አራት ኪሎ እግር የጣላቸው ነፃ አውጭ ድርጅቶች ያለ ህዝብ ፈቃድና ይሁንታ በኢትዮጵያ ህዝብ ላይ የጫኑት ሀገር አፍራሽ ህገ መንግስታዊ ስርዓትና አፓርታይዳዊ የአስተዳደር መዋቅር ስራ ላይ ከዋለበት ካለፉት ሶስት አስርተ ዓመታት ወዲህ ፖለቲካዊ ቀውሱና ምስቅልቅሉ ወደ ታችኛው የህብረተሰብ ክፍል እንዲወርድና በየዕለቱ የወገኖቻችን ሕይወት የሚቀጠፍበት ከቀያቸው የሚፈናቀሉበትና በማያቋርጥ የእልቂትና የቀውስ አዙሪት ውስጥ ተዳርገን እንገኛለን ብሏል የቀውስ አዙሪቱ ተባብሶ ቀጥሎ ቀድሞ እያሰለሰ በአማራ ህዝብ ላይ ሲፈጸም የኖረው የዘር ማጥፋት ወንጀል አሁን የዕለት ተዕለት ክስተትና የተለመደ የአዘቦት ተግባር ወደ መሆን ተሸጋግሯል በዚህ የቀውስ አዙሪት ውስጥ ዋነኛው ገፈት ቀማሽ የአማራ ህዝብ ቢሆንም የኦሮሞን ህዝብ ጨምሮ ሁሉም ኢትዮጵያውያን የቀውስ አዙሪቱ ተጠቂና የግፍ ጽዋው ተቋዳሽ መሆናቸው አልቀረም በስራ ላይ ያለው ሀገር አፍራሽ ህገ መንግስትና አፓርታይዳዊ የአስተዳደር መዋቅርና ዋነኛ አርክቴክትና አናጽ የሆነው አሸባሪው ትህነግ በጦር ግንባር ተሸንፎ ትጥቅ ለመፍታት መፈረሙን ተከትሎ የሽብር ቡድኑ ይፋዊ አጋር የሆነው ኦነክሸኔ ና በይፋ ለቡድኑ ስልታዊና ቀጥተኛ ድጋፍ ሲሰጡ የቆዩ የኦሮሚያ ክልልን የሚዘውሩ አንዳንድ ባለሥልጣናት ከፍተኛ ድንጋጤ ላይ የወደቁ ሲሆን በአዲስ አበባ ና በፌዴራል መንግስት ውስጥ ያለውን መዋቅራቸውን በማንቀሳቀስ በኦሮሚያ ክልል በአጎራባሽ ክልሎችና በአዲስ አበባ ከተማ ቀውስ ለመፍጠርና ሀገር ለማተራመስ የመጨረሻውን አቅማቸውን አሟጠው በመጠቀም ወደ ለየለት የሽብር ስራ ገብተዋል ይላል የአብን መግለጫ በውጤቱም በርካታ የወለጋ ዞኖች በአማራ ተወላጆች ላይ እያሰለሱ ሲፈጽሙት የቆዩትን የዘር ማጥፋት ወንጀል የዕለት ተዕለት ተግባራቸው ያደረጉ ሲሆን በፌዴራል መንግስት መዋቅሮች ውስጥ በየደረጃው በተቀመጡ አስፈጻሚዎቻቸው በኩል በአዲስ አበባ ከተማ በሚገኙ ትምህርት ቤቶች የኦሮሚያ ክልል መዝሙር ዘምሩና የኦሮሚያን ባንዲራ አውለብልቡ የሚል የማተራመሻ ስልት ይዘው በመግባት በህፃናትና በመምህራኖች ላይ ነውረኛ ጫና በመፍጠር አዲስ አበባ ከተማን የቀውስ ማዕከል ለማድረግ ያለ የሌላ አቅማቸውን አሟጠው እየተጠቀሙ ይገኛሉ በጫካ ያለውም ሆነ የመንግስት መዋቅርን የተቆጣጠረው ኦነግ ሸኔ ወደ ለየለት የሽብር ተግባር ውስጥ ገብተው ንጹሐንን ዕለት በዕለት የሚጨፈጭፉትና አዲስ አበባ ከተማ ድረስ ዘልቀው አዲስ የቀውስ ማዕከል ለመፍጠር እየተጣጣሩ ያሉት ተሸንፎ እጅ የሰጠውን የጥፋት አጋራቸውንና አሸባሪውን ትህነግ ከገባበት ቅርቃር ለማውጣትና እነሱም የማይቀርላቸውን የሽንፈት ጽዋ ላለመጎንጨት የመጨረሻውን መንፈራገጥ እያደረጉ ለመሆኑ ማሳያ ከመሆን የሚያልፍ አይደለም ከሁሉም በላይ አሸባሪው ኦነግ ሸኔና የኦሮሚያ ክልልን የሚዘውሩት አንዳንድ ባለሥልጣናት በአማራ ተወላጆች ላይ እየፈጸሙት ያሉት የዘር ማጥፋት ወንጀል በኦሮሚያ ክልል እየተፈጠሩት ያለውን ፖለቲካዊ ምስቅልቅልና አዲስ አበባን የቀውስ ማዕከል ለማድረግ እየሄዱበት ያለው ርቀት የሚያረጋግጠው የስብስቡን ጥንካሬ ሳይሆን አፓርታይዳዊ የአስተዳደር መዋቅር ለሽብርተኝነትና ሽብርተኞች መደበቂያነት የተመቸ መዋቅር መሆኑን ስርዓቱ የመጠቀሚያ ጊዜው ያለቀና ሊጠገን በማይችል ስብራት ላይ የሚገኝ መሆኑን ነው ፓርቲያችን የአማራ ብሔራዊ ንቅናቄ አብን የአማራ ህዝብ ላይ የህልውና አደጋ የደቀኑት ፖለቲካ ኃይሎች ነጥሎ ሲታገል የቆየ ሲሆን ይህንን ትግል መስመር አጠናክሮ የሚቀጥል ይሆናል ፓርቲያችን አብን የአማራ ህዝብ የተደቀነበትን የህልውና አደጋ ለመቀልበስ በሚችልበት የተሟላ አቋም ላይ እንደሚገኝ ይተማመናል ህዝባችን ሊሸነፉ አይችሉም የተባሉ ጠላቶቻችንን በአስደናቂ ተጋድሎ እያሸነፈና እጅ እያሰጠ በድል ግስጋሴ ላይ እንደሚገኝ ጠላትም ወዳጅም የሚያውቀው ሀቅ ነው ባልታጠቁና ራሳቸውን ለመከላከል በማይችሉ ህጻናት ሴቶች አዛውንቶችና ሲቪል ወገኖቻችን ላይ በየዕለቱ የሚፈጸመው ጭፍጨፋና እልቂት ሐዘን አጥንታችን ድረስ ዘልቆ ቢገባም እንደ ህዝብ እየተፈጸመብን ያለው የማያባራ ጥቃት አንገታችንን አያስደፋንም ለጠላቶቻችን እጅ አያሰጠንም ኦነግ በመንግስት የሲቪልና የጸጥታ መዋቅር ተሰክስገው በህዝባችን ላይ ያለ ረፍት ጭፍጨፋና የዘር ማጥፋት ወንጀል እየፈጸሙ ያሉትና አዲስ አበባ ከተማን የቀውስ ማዕከል ለማድረግ እየተውተረተሩ ያሉት ሽብርተኞች ምኞት እንደማይሳካና ሽንፈታቸው የማይቀር ለመሆኑ ፓርቲያችን በጽኑ ያምናል ፓርቲያችን አብን ለመላው የአማራ ህዝብ ከመቼውም ጊዜ በበለጠ አንድነቱን እንዲያጠናክር ጥሪውን እያስተላለፈ ሀገር ወዳድ ኢትዮጵያውያን በሙሉ በግፍ እየተጠቃ ካለው የአማራ ህዝብ ጎን እንድትሰለፉ ጥሪውን ያስተላልፋል ድል ለአማራ ህዝብ ድል ለሀገራችን ኢትዮጵያ የአማራ ብሔራዊ ንቅናቄ አብን አዲስ አበባ ሸዋ ኢትዮጵያ ህዳር 30 ቀን 2015 ዓ ም የሰጠው መግለጫ ነው ወደ ሌላ መረጃ እንለፍ የህወት ሲቪል እና ወታደራዊ አመራሮች ጦርነት እንዳይጀምሩ በተደጋጋሚ ንግሪያቸው ነበር ዶክተር ደብረ ጽዮንም ጦርነቱን አልፈለጉም ነበር ብለዋል ፊልድ ማርሻል ብርሃኑ ጁላ የጦር ኃይሎች ጠቅላይ ኤታ ሹም ፊልድ ማርሻል ብርሃኑ ጁላ የህወት ሲቪል እና ወታደራዊ አመራሮች ጦርነት እንዳይጀምሩ በተደጋጋሚ ነግሬያቸው ነበር ሲሉ ለኢሳት በሰጡት ቃለ ምልልስ ነው የተናገሩት የህወት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልም ጦርነት እንዲጀመር እንደማይፈልጉ በስልክ ውይይታችን ነግረውኝ ነበር ያሉት ፊልድ ማርሻል ብርሃኑ ጦርነቱን የሚፈልጉ ሌሎች የህወት አመራሮች ግን በመጨረሻ የበላይነት አግኝተዋል ብለዋል ፊልድ ማርሻል ብርሃኑ አሁን ድጋሚ ወደ በረሃ ወርደው ጦርነት መቀጠል የሚፈልጉ የህወት ሰዎች ይኖራሉ የሚል እምነት እንደሌላቸው ጨምረው ገልጸዋል ፊልድ ማርሻል ብርሃኑ የኦሮሚያ ክልል ጸጥታ ኃይሎች ከሸኔ ታጣቂዎች ጋር ሲፋለሙ በሺዎች የሚቆጠሩ አባሎቻቸው መስዋዕትነት ከፍለዋል በማለትም ተናግረዋል የቻይናው የውጭ ጉዳይ ሚኒስትር ወደ ኢትዮጵያ እንደሚመጡ ተሰምቷል በአሜሪካ በኩል ደግሞ ባይደን ለኢትዮጵያ አዲስ አምባሳደር መርጠዋል የቻይና የውጭ ጉዳይ ሚኒስትር ወደ ኢትዮጵያ አዲስ አበባ ነው እንደሚመጡ የተሰማው የቻይናው የውጭ ጉዳይ ሚኒስትር ኪንግ ጋንግ በቅርቡ የሀገሪቱ የውጭ ጉዳይ ሚኒስትር ሆነው የተሾሙ ሲሆን ወደ አዲስ አበባ የሚመጡት በአፍሪካ ህብረት ኮሚሽን ይፋዊ የስራ ጉብኝት ለማድረግ እንደሆነም ነው የተሰማው ኪንግ ጋንግ የቻይና ውጭ ጉዳይ ሚኒስትር ሆነው ከመሾማቸው በፊት በአሜሪካ የቻይና አምባሳደር ሆነው አገልግለዋል የውጭ ጉዳይ ሚኒስትሩ ጉብኝት በማስመልከት የአፍሪካ ህብረት ባወጣው መግለጫ ኪንጋንግ የፊታችን ረቡ ጥር 3 2015 ዓ ም ነው በአዲስ አበባ ከህብረቱ ኮሚሽን ሊቀመንበር ሙሳፋኪ መሐመት ጋር ተገናኝተው የሁለትዮሽ ውይይት የሚያደርጉት ከዚህ በተጨማሪም ኪን ጋንግ ሙሳፋኪ መሐመት በተገኙበት የአፍሪካ ህብረት ኮሚሽን እና የቻይና የውጭ ጉዳይ ከፍተኛ ባለስልጣናት ስትራቴጂካዊ ውይይት ያደርጋሉ ተብሏል የቀድሞ በአሜሪካ የቻይና እና የአሁኑ የውጭ ጉዳይ ሚኒስትር በአዲስ አበባ ቆይታቸው ከኢትዮጵያ ባለስልጣናት ጋር ስለመገናኘታቸው እስካሁን የተባለ ነገር የለም ነው ያለው ቢቢሲ በዘገባው በተያያዘ ባይደን ለኢትዮጵያ አዲስ አምባሳደር መርጠዋል ተብሏል አሜሪካ ለኢትዮጵያ አዲስ አምባሳደር ለመሾም መዘጋጀቷ ተነግሯል ፕሬዝዳንት ጆ ባይደንም በአሜሪካ የውጭ ጉዳይ ሚኒስትር ለረጅም ጊዜ ያገለገሉትን ኢርቪን ጆሴ ማሲጋ ለአምባሳደርነት በእጩነት ማቅረባቸው ነው የተገለጸው ኮንግረሱ ሹመቱን ካጸደቀው ማሲጋ ለአንድ ዓመት ያህል ክፍት ሆኖ የቆየውን ስልጣን ይይዛሉ ብሏል የኬንያው ዘ አፍሪካን ጋዜጣ በኢትዮጵያ የአሜሪካ አምባሳደር የነበሩት ጌታ ፓሲ በጥር ወር 2022 ዓ ም አንድ ዓመት እንኳን ሳያገለግሉ መነሳታቸው ይታወሳል አሁን ላይ አሜሪካ በኢትዮጵያ ያሏት ጉዳይ አስፈጻሚ ትሬስ የሙሉ አምባሳደርነት ስልጣን ያላቸው አይደሉም አሜሪካ በሰሜኑ ጦርነት ምክንያት ከፌዴራሉ መንግስት ጋር ግንኙነቱ አሻክሮ ቆይቷል በጦርነቱ ወቅትም ዜጎቿ ኢትዮጵያን ለቀው እንዲወጡ ስትወተውት የቆየች ሲሆን ኢትዮጵያ ምርቶቿን ወደ አሜሪካ ገበያ ያለቀረጥ ከምታስገባበት የአጓ ተጠቃሚነት ውጭ ማድረጓም አይዘነጋም ከሁለት ወራት በፊት በደቡብ አፍሪካ የሰላም ስምምነት ከመደረሱ በፊት አፍሪካ ህብረት መሩን ድርድር ስትደግፍ መቆየቷን የምታነሳ ዋሽንግተን ከስምምነቱ ማግስት ከአዲስ አበባ ጋር ግንኙነቷን ማደስ ጀምራለች ጠቅላይ ሚኒስትር አብይ አህመድም በታሳስ ወር 2022 ወደ ዋሽንግተን በማቅናት ከአሜሪካ አፍሪካ ጉባኤ ጎን ከዋይት ሃውስ ሹማምንት ጋር ውይይት ማድረጋቸው የሚታወስ ነው ፕሬዚዳንት ጆ ባይደን የመረጧቸው አዲስ አምባሳደርም ከአንድ ዓመት በላይ ክፍት የነበረውን የሥራ ቦታ የሚደፍንና የሀገራቱን ግንኙነት ይበልጥ የሚያሻሽል እንደሚሆንም ታምኗል በደብረ ሊባኖስ ገዳም በደረሰ የእሳት አደጋ የአንድ ሰው ሕይወት እንዳለፈ መረጃዎች እየጠቆሙ ነው በደብረ ሊባኖስ ገዳም በጸበልተኞች ማረፊያ ክፍል ውስጥ በተነሳ ድንገተኛ የእሳት አደጋ በሰው ህይወትና በንብረት ላይ ጉዳት መድረሱን የገዳሙ አስተዳደር ያስታወቀው በትላንትና ሁለት ከረፋዱ አራት ሰዓት አካባቢ በደብረ ሊባኖስ ገዳም የጸበልተኞች ማረፊያ ክፍል በተነሳው የእሳት አደጋ ከ20 በላይ ክፍሎች ናቸው የወደሙት ለጸበል የመጡ አንድ ምዕመናን በእሳት አደጋው ህይወታቸው እንዳለፈ የደብረ ሊባኖስ ገዳም አስተዳዳሪ ጸባቴ ፍቅረ ማርያም አባተከስተ ለብስራት ሬዲዮ ገልጸዋል በጸበልተኞቹ ማረፊያ ክፍል የተነሳውን እሳት አንድ ለጸበል የመጣች የአእምሮ ህመም ያለባት ግለሰብ እንደ ለኮሰችው የተናገሩት የገዳሙ አስተዳዳሪ እሳቱ ከፍተኛ ጉዳት እንዳያደርስ የአካባቢው የጸጥታ አካላትና የገዳሙ ማህበረሰብ ርብርብ አድርገዋል በአካባቢው የእሳት አደጋ ማጥፊያ ተሽከርካሪ አለመኖሩ እሳቱን ለማጥፋት አስቸጋሪ አድርጎት እንደነበርም ነው የተገለጸው የእሳቱን መነሻና በእሳት ቃጠሎ የወደመውን ንብረት በተመለከተ ፖሊስ እየተጣራ መሆኑን የደብረ ሊባኖስ ፖሊስ ጽፈት ቤት የወንጀል ምርመራና ፍትህ ማሰጠት ዲቪዥን ረዳት ኢንስፔክተር ብርሃኑ ጡፌራ ተናግረዋል ከዛሬ ከጥር አንድ ቀን 2015 ዓ ም ጀምሮ በ2080 ና 460 የጋራ መኖሪያ ቤት እድለኞች ውል ማዋዋል ስራ ይጀምራል የውል መዋዋያው መገናኛ በሚገኘው በቦሌ ክፍለ ከተማ አስተዳደር ግቢ ውስጥ የአዲስ አበባ ቤቶች ልማት ኮርፖሬሽን የአንድ ማዕከል አገልግሎት መስጫ ነው በሁለቱም የቤት ልማት ምርሃ ግብር እድለኞች በአካል እየተገኙ ውል እንዲዋዋሉ ማሳሰቢያ ተላልፏል የውል ማዋዋሉ ፕሮግራም ለ60 የስራ ቀናት ወይም ለሁለት ወር ብቻ የሚቆይ እንደሆነ የተገለጸ ሲሆን ተዋዋዮች ማሟላት የሚገባቸውን ቅድመ ሁኔታዎች በአንድ ማዕከል የአገልግሎቱ መስጫ ማግኘት ይችላሉ ተብሏል በተጨማሪም ቅድመ ሁኔታዎቹን በቢሮና በኮርፖሬሽኑ ዌብሳይት እንዲሁም በሌሎች ማህበራዊ ሚዲያዎች ላይ ማግኘት እንደሚችሉ ተጠቁሟል በተሰጠው ጊዜ ገደብ ውስጥ ቀርቦ ያልተዋዋለ እድለኛ በመመሪያ ቁጥር ሶነጥ3 2011 መሰረት ቤቱን እንዳልፈለገው ተቆጥሮ ተመላሽ እንደሚደረግ ተገልጿል ውስጥ ቀርቦ ያልተዋዋለ እድለኛ በመመሪያ ቁጥር 33 2011 መሰረት ቤቱን እንዳልፈለገው ተቆጥሮ ተመላሽ እንደሚደረግ ተገልጿል አምስት አሽከርካሪዎች ከመጠን በላይ ጠጥተው ሲያሽከረክሩ ተይዘዋል በገና በዓል ዋዜማ ና በስምንት በ 8 ቦታዎች በ1422 አሽከርካሪዎች ላይ በተደረገ የአልኮል ቁጥጥር 45 አሽከርካሪዎች ናቸው ከመጠን በላይ ጠጥተው ሲያሽከረክሩ መያዙን የአዲስ አበባ ፖሊስ ያስታወቀው የአዲስ አበባ ፖሊስ በአሉ በሰላም እንዲጠናቀቅ ከሌሎች የጸጥታ አካላት ጋር አስፈላጊውን ዝግጅት አድርጎ ከፍተኛ የሆነ የጥበቃና የቁጥጥር ስራዎች ሲያከናውን መቆየቱን ገልጿል በዚህም መሰረት አሽከርካሪዎች የአልኮል መጠጦችን ጠጥተው በማሽከርከር አደጋ እንዳይከሰት በበዓሉ ዋዜማ ና በዕለቱ ጠንካራ ቁጥጥር አድርግ ያለ ሲሆን በ 10422 አሽከርካሪዎች ላይ ባከናወነው ቁጥጥር 45 አሽከርካሪዎች በህግ ከተፈቀደው የአልኮል መጠን በላይ ጠጥተው ሲያሽከረክሩ ተይዘው ተገቢው እርምጃ እንደተወሰደባቸው አስታውቋል በዚህም አልኮል መጠጥ ጠጥተው ከማሽከርከር ጋር በተያያዘ የደረሰው የትራፊክ አደጋ አለመኖሩን ፖሊስ አስታውቆ በዚህ ረገድ የቁጥጥሩ ስራው ውጤታማ ነበር ሲል ገልጿል በቀጣይም የአልኮል መጠጦችን ጠጥተው በሚያሽከረክሩ አሽከርካሪዎች ላይ የሚደረገው ቁጥጥር ተጠናክሮ እንደሚቀጥል አስታውቋል ቤንዚን በሊትር 61 ብር ከ29 ሳንቲም ገብቷል የንግድና ቀጠናዊ ትስስር ሚኒስቴር በነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ ማስተካከያ ማድረጉን አስታውቋል ሚኒስቴሩ ከታህሳስ 30 ቀን 2015 ዓ.ም ጀምሮ ከሌሊቱ 6 ሰዓት ጀምሮ በሚደረገው የዋጋ ክለሳ ዝቅተኛ ገቢ ላለው ህብረተሰብ የሚሰጠው ድጎማ እንዲጨምር መደረጉም ነው የተገለጸው በዚህም በ1 ሊትር ቤንዚን ሲሰጥ የነበረው ድጎማ ከብር 1576 ከ ሳንቲም ወደ ብር 17 ከ33 ሳንቲም እንዲሁም የ1 ሊትር ናፍጣ ድጎማ ከብር 1902 ሳንቲም ወደ ብር 22 68 ከፍ እንዲል መደረጉ ተገልጿል በቀጣይ ሶስተኛ ዙርና ከታሳ 30 2015 ከሌሊቱ 6 ሰዓት ጀምሮ እስከ ጥር 30 ቀን 2015 ዓ ም በአዲስ አበባ ከተማ ተግባራዊ የሚሆነው የነዳጅ ምርቶች የችርቻሮ መሸጫ ዋጋ ቤንዚን በሊትር 61 ብር ከ29 ሳንቲም ነጭ ናፍጣ በሊትር 67 ብር 3 30 ሳንቲም ኬሮሲን በሊትር 67 ብር ከ30 ሳንቲም ቀላል ጥቁር ናፍጣ በሊትር 49 ብር ከ67 ሳንቲም ከባድ ጥቁር ናፍጣ በሊትር 48 7 ሳንቲም እንዲሁም የአውሮፕላን ነዳጅ በሊትር 67 ብር ከ91 ሳንቲም እንዲሸጥ ተወስኗል የንግድና ቀጠናዊ ትስስር ሚኒስቴር በሰጠው የጽሁፍ መረጃ በመጨረሻም የሐዋሳ ሴንትራል ሆቴል ባለቤት የወይዘሮ አማረች ዘለቀ የቀብር ስነ ስርዓት ተፈጽሟል በቅንነት አሳቢነትና በታታሪነታቸው ስመጥር የሆኑት ወይዘሮ አማረች ዘለቀ በሐዋሳ ከተማ ከጥቃቅ ንግድ ተነስተው የትልቅ ድርጅት ባለቤት መሆን የቻሉ ናቸው ተብሏል እንደ ደቡብ ሬዲዮ ቴሌቪዥን ድርጅት ዘገባ ከሆነ በሴትነት የማይቻል የሚመስሉ የህይወት ውጣ ውረዶችን በብርታት ተሻግረው በውቢቷ ሐዋሳ ከተማ ከባለ ኮከብ ሆቴሎች እስከ መኪና ሽያጭ ንግድ ማዕከል ከፍተው አንቱታን ያተረፉ የለውጥ ፈርቅ እዳጅ ነበሩ ተብሏል በልግስና የሚታወቁት ወይዘሮ አማረች ዘለቀ በሀገር ውስጥና በውጭ ሀገራት በህክምና ሲረዱ ቆይተው ባደረባቸው ህመም ታሳስ 28 ቀን 2015 ዓ ም ህይወታቸው አልፏል የደግነት ምልክት የነበሩት ወይዘሮ አማረች ዘለቀ የከተማው ህዝብ ወዳጅ ዘመዶቻቸው በተገኙበት የክብር ሽኝት ተደርጎላቸዋል በትላንትና ዕለትም በሐዋሳ ቅዱስ ገብርኤል ቤተ ክርስቲያን ግብአተ መሬታቸው ተፈጽሟል አድማጭ ተመልካቾቻችን የሐመር ሚዲያ የሰዓቱ ዜናዎቻችን እነዚህ ነበሩ ከዜናዎቹ ጋር ስንታየሁ ቤተማርያም አብር የቆየው ዜናዎቻችንን ላይክ ና ሼር ሚዲያችንን ሰብስክራይብ በማድረግ አብሮነታችሁ ይቀጥል ሰላም